ሚስጥር የነገርሽ ነው አንድ ሁለት ሶስት ማን ተሳይለንት ሆነን ሰላም ጤና ይስጥልን ውድ የእንደወረደ ተከታታዮቻችን እንደምን አላችሁ እንደምን ከረማችሁ እንደምን ሰነበታችሁልን አለኛ ኢቲቪ በጣም ከመሄድ የመጣን ነው አይደል ንግግሩ እንዳለ ተከላከሙ እንተና ምናምን አሁን ዛሬ አዲስ ስትራቴጂካል ሆነ አስተላለፍ ይዘን የመጣን እኔና መርዞ ነው እንደገኘው ዛሬ ታይቶ የማይታወቅ አስተላለፍ አዎ ህዝቡ ልናስደምም የሚገርም አሰልጣኝ ታይቶ እስቲ ከማን ጋር ነው ዛሬ ምን ውለው ከቤቲጂ አዲስ ዘፈን ወጣለች እኔ በጣም የምትመች ልጅ ነው ዘፈኑ አዲስ ሰማይ ነው አዲስ ሰማይ ነው አዲስ ዘፈን ነው አዲስ አስተላለፍ ነው አዲስ አስተላለፍ ነው ሁሉ ነገር አዲስ አዲስ አቀራረብ ነው ትላለች ቤቲጂ ትመቻለች በጣም እንዴ ቤቲጂ ስለዚህ ተመችቶን ነው የምናየው ማለት ነው ወሳኝ ዘፈን ነው በጣም እኔ በጣም ማደንቃት ጎበዝ ነው በጣም ስለዚህ እስከዛ ድረስ ላይክ ሰብስክራይብ ኮሜንት ሼር ኬር ማረክ እንዳትረሱ ይህ እንደወረደ ነው ፕሌይ በል ገባ ቆይታለሽ በጣም ቤቲ መሰል ቆጣሽ ትንሽ ባለፈው ያቢ ኖቤል ፕራይዝ ሲሽል ዛኔ ታየጁ ከዛ ቆይታለሽ በጣም አሁንም በቅርቡ እንትን ላይ ተነገረ እዚ አብይ የተመረጠበት የሚመጨረሻው ጊዜ አዎ ያውን ሹመት ሹመቱ ሳይሆን ወጥቶ አደባባይ መስቀል አደባባይ እንት ፐርፎርም አላረገ ያንንም እሷ ናት የዘፈነችው ይሄው የት ይመስላል ይሁት ብሎግ አለ ወይ ዘው ካላያችሁት ካሚንግ ሱን ተብሎ አው አለ በዚህ ቀን እንግዲህ መቼ ነው የሚለቀቀው ነገ ነገ በጉጉት እኛ ራሱ ጋጋ እናንተም እየጠበቃችሁ ይመስለኛል ነገ ይለቀቃል ይሄንን ሳይው እሱ ነው ያስተውሰኝ ወይስ ኢትዮጵያ ውስጥ በጣም እንደዚህ አይነት ቦታዎች አሉ ታውቃለህ እና ለመገመት ራሱ ይከብዳል አዲስ አበባ ውስጥ እንደዚህ ቦታ አልታየን ይችላል አዎ በቃ ይሄ እኮ ነው የሚለቁ ማረው እና እዚህ ያራብ ሳበታ ብን አዎ ግን በጣም ነው የሚያምረው ቦታው ይልል ምን ይሽው ቅንብር ምንድን ነው? ካሙዙ ነው ማርያም ቅንብር ነው ካሳ ካሙዙ ካሳ ነቀ ካሙዙ እኮ አሁን ወደ ተቆጣጥሮታል እንትን ወጥቷል ይሉ እንትኑን ይዞታል ይሉ የጣቱ ምናምን እንትን ይዞታል ካሙዙ ደግሞ አሁን ትንሽ ካፌ እንደዚህ ቡታኑ የትም ሀገር እኮ ያለ አይመስለኝ እንደዚህ እና ክርስቲያን አንድ ላይ እንደዚህ ባለፈው ምን አየው በአርጁማ ቀን ነው መሰለኝ በዛ በኩል ይሰግዳሉ በአንደኛው አስፋልት አካፋ ያለ በዛኛው በኩል ሙስሊሞች ይሰግዳሉ በዚህኛው በኩል ደግሞ ኦርቶዶክሶቹ ታቦት እያስገቡ ነው በዚህ ማርያም በዚህ ደግሞ በዛ የሆነ ቲክቶክ ላይ ለቆታ ይቺ በጣም ነው ይገርመኝ ኔትም እንደዚህ ነው አንድ እኮ ነው በቃ አሁን እኮ ዝም ብሎ አሁን ሰሞኑን የሆነ ፖለቲካሊ የሆነ ስትራቴጂ እየተጠቀሙ እርስ በርስ ያጋጩ ሰው እንትና ነው እንጂ የሚገርም ነው ከድሮ ጀምሮ በቃ እና ይገርማቸዋል ሌላ ቦታ እንደዚህ ብዙ ሌላ ቦታ ላይ እንትን የለም እንደዚህ አዎ ስትቀራረብ ራሱ እኮ ደስ የማይለዋል አሁን ሌላ ሀገር ላይ እኛ ዓለም ላይ ካየ ምንም እንግዲህ እንትን ነው መርካቶ ያለው ራጉልና እንትና ጎል ሆነ ዘው በጣም የሚገርም እኮ ነው ንስ ይግር አርብ ቀን ምን ይሆናል መሰለ አርብ ቀን ሆኖ የኛ ደግሞ ስግደታችን አርብ ቀን ይሆናል አንደሷ የዛ ቀን በጣም ነው የሚያምረው ከባ ይብል ለመስቀል ለጥምቀት እኮ ነው ሙስሊሞቹ ይወጡ እኮ ነበርኩ የሚያግዛሉ እኛ ጋር በጣም የሚገርም ነው የትም ይለ በጣም ነው ልንኮራ ምን ገበው እግዚአብሔር ይሄን ነገር በቃ እንያዝ ማንንም ማላችን አይገባ
እነት ሃይማኖት ቢሄር ምንም ነገር በቃ ማንንም አንደሰማም ጆሮአችሁ ተጣርገን አባቴ ዋናው ፍቅር ዋናው ሰላም ይሄ ማርያምን ለሌላው ዓለም ራሱ በጣም የሚኮራብን ነገር ነውና አለ አይደል ማርያም ትላጨው አሚን ነው ይበል አሚን አንተ አሁን ትላስተረችለስ ይለምር ነው አየዛ በረከት ከቡና ደስ የሚለኝ ይሄ ነው አሽተ እሱ ነው መጀመሪያ ራሱ እንትን የሚከፍት የሚያረከኝ ነው ማርያም እሱ ያረከኝ አረ ቦታው እንዴ ነው የሚያምረው በጣም ነው የሚያምረው አየዛ ነ ዳይሬክት መቀባል እ እንደታለበ ነው የሚዘው ትኩስ ነው ተመቸው ታኒ ምን ካሜራ ነው ያለሽ በቃ ይሄ ኩምርቃት እኮ ዘፈን ሙሉ ደግሞ በቃ ሁሉም ዘፈን በቃ ያ ቃውን እንትናቸው አቅጣጫቸውን ቀይረዋል አዎ ሽፍታ ሰላምን እየሰበኩ ያሉ በቃ በጣም ትክክለኛ እንትና ነገሩ አሳሳቢ ደረጃ ላይ ነው ስለሆነ ግዴታ በቃ በሚዲያ በምን በቃ ይሄ ስንተኛ ጊዜያችን ነው እንደገና እኛ ራሷ በቃ ግዴታ ስለሆነ ነው እኛም በሚንችል አቅም ባለችን ይታልክ መስበክ አለብን በሚል 10 ሰው 20 ሰው ማየውኛ ቪዲዮ ተከታይ ማገኘን ቢያንስ እኛ የሚቻል ነው ሁላችንም ባዞ ማድረግ አለብን ባለን አቀን ባለን እንትን ድረስ አስተዋጽኦ ማድረግ አለብን እና ብቻ አርቲስቶቻችን እንግዲህ የታገሉ ይመስለኛል በጣም እስቲ ጆሮ ምስክ ይንገ እወናት ድምፅ ግን ትጠላል እኔ ኩሱ በጣም ይስዋል በጣም ድምጿ የሚገርም ነው ምንድን ነበር የዘፈነችው ለአቢ ኖዌል ፕሬስ ውስጥ ሁለት ዘፈን እንኳን ደስ ያለሽ። ቱቂ አመስልሽ ደስ? ቱቂ ሰላም ነሽ? እንዴ ነው የሚያወሩ ሰላም ሲሆን ሁሉ ነገር ፍቅር ሲኖር ነው ደስ የሚል። አያ እነዚህ ሁለቱ ዘፈኖች ራስዎ እንደ እንትን የመጡልን ራስዎ ስለሰላም ይሰጥ። ሪኮመንድ ያደርጋው? አዎ ሪኮመንድ። ሁለቱ በቃ። አረ ጎበዝ። አረ ታቡ በዚህ ደረጃ መመከር አለብን። ሁላችንም እስቲ አረ። አዎ ምንት እስቲ ማፈቀን እኮ በቃ አሁን ያላሰ አሁን እኮ ክፍለ ሀገር ሊድ ብትይ ድራሽ እኮ ና ያን ሲከከከ አው በፍራት ነው ትይቱ እና ወጥ ተረጋግ እንግዲህ ሁላችሁንም እስቲ ያለ ነገር ይመስለኛል ሰላም መቼስ የሚጠላሽ ያለ ይያል ገምተም ሱቁ ሰላም ከመጥላት ጉዳይ ሳይሆን አሁን ኢሹ የመዳም ጉዳይ ነው ያለ አንዱ ማዳም ከተነታን በቃ አንዱ ነው ማዳም እንትን ካልሰጠው ሁሉም ነገር ስትለው ወደ ሌላ ነገር ተመዘዋል ወሬ ቃሉን ያለ መጠማዘዝ ጉዳይ መስለኛል እንግዲህ ብቻ ሁሉም ሰው እየሞከረ ነው እና አድምጠኛ ጆሮን እስጥ አዎ ፈታም በልስቲ መንዴ የሳቀን ሪአክሽን እንስራ እንጂ ሲሆን አሁን ፋሳቦ ነው ሌላ ታሪክ ገባና
አይ ቤቲ ቤቲ ይመጭሽ ግን ዞሮ ዞሮ አሪፍ ነው በጣም አሪፍ እንዳሁን ግድ ግድ ያረደቃ ዘፈን ነው ትንሽ ነው ነው አኔ ከዛ በታች ነበር የገመትኩት ቶሎ አለቀብኝ ዘፈን እኔም ቶሎ አለቀብኝ ማርያም ቶሎ ነው ያለቀብኝ ሁለት ደቂቃ እና ነበር የገመትኩት እኔ ቤቲ ጂ በጣም ነው የምትመጭ በጣም በዛ ነው ቶሎ ያለቀብኝ ወላላ ቆንጆ ነው ስሰማኩ እኛንም ሲመለከቱ ያርግል። ለማንኛውም ሌላ ቻናል ደግሞ አለን ስንቅሳር ይባላል ገብታችሁ ይዩት ተለያዩ አይነት ምንድነው ባዮግራፊ አለው ምን ይላል ሁሉ ነገር የሚነካ ብዙ ነገር ላይ ያዝናናል በቀልድ ያዋዛ ቁም ነገር የሚያስጨቁ ነገር ቁም ነገር ላይ ያተኮረ ነገር ነው ሌላ ደግሞ ፌጦ መድኃኒት ነው የሚላለ እሱ ደግሞ ፋርማሲስት ወንድማችን ኤርሚያስ ጎሽም የሚል ከተተኛ ስሙን ተናገረ ኤርሚያስ ጎሽም አጣዬ የምንለው ማለት ነው በሱ የሚታለፈ በሱ ዘንድ የምናስተላልፍበት የህክምና ማንኛውንም አይነት ህክምና ነክ ነገር ህክምና ነክ ምንድነው ሌላ ባህላዊ ይሰጣለሱ ባህላዊ ከዘመናዊ ጋር የሚያረጋ ያስተውቃል ላይፍስታይል ላይ ያተኮር ሰብስክራይብ አርጓቸው ሁለቱን ገብታችሁ አደራ የምፈልጉትን ማስተያየት ከሐሳብ እንዲሰጣችሁ ዛሬ ኮሜንት በጽፉለት መልስላችሁ ለኮንታክት ማለት ይችላል ማለት ነው እንግዲህ እንይ መስል ነበር የዛሬው እንትን እስቲ አሳባችሁ እናንተም ኮሜንት ላይ ጻፉልን ሼር በማድረግ ይሄን ዘፈን እስቲ ብዙ ሰው እናድርስ እኛንም ብዙ ሰው ላይ እናድርስ እናድርስ እኛንም ዘፈኑንም እኛንም አዎ ሁሉ ሼር እናርግ ኮሜንት እናርግ ሰብስክራይብ ማድረግ እንዳትረሱ ሆነም አዎ እንግዲህ ግዜ ያልፉ ደግሞ እየሳቀን የምናይባቸው ዘፈኖች እስኪ ምጥጓቁተናልኛ እናት ነው ያለ ምንም ጭንቀት አብረን ማሳብ ሁላችንም በየአለን የማኑት እንትን መጸለይን ያለብን ማለት ነው ሰብስክራይብ ኮሜንት ሼር ላይክ ኬር ሼር ፌር ምናም ሁሉንም ነገሮች በቃ ማረግ እንዳትረሱ እንዳትረሱ እና ደግሞ ምንድን ነበር ቀድም ያለው ባለፈው ካሚንግ ሱን ብለን የለቀቅነው ቪዲዮ ነገ እንደወረደ ላይ የመጀመሪያ ብሎጋችን ቪዲዮአችን ይለቀቃል እና እሱን ነገ በጉጉት እስቲ እንግዲህ እየጠበቅን ነው እናንተም እንደምትጠብቁ ተስፋ እናደርጋለን እስከዛ ድረስ አዲዮስ አዲዮስ